በርግጣሚ የሰደቡን ያወረዱ መስሏቸው ነፍጠኛ ለሚሉን የጻፍኩትን ግጥም ነው ማቀርብላችሁ። ባለው ላይ ተባለው ከመጀር ጀነራል ዳይሬክተር ፍለጦር የናውሰናዊ ብርጌድ የህዝብ ግንኙነት የግጥሜ ርዕስ አሁነኝ ነፍጠኛ። የነፍጠኛ ትርጉም ታሪክ ያላወቀው ያዋረደኝ መስሎት ክብሬን የነጠቀው ነፍጠኛ ይለኛል በተቆጣ አንደበት በጭፍን ጥላቻ በውሸታን ትርክት የኔን ነፍጠኝነት ሊልቅ እንደዘበት እኔ እንደው ምንጊዜም የማምን ኢትዮጵያዊነትን በቋንቋና በዘር ሀገር ለሚበትን ክንዴን የማነሳ ጦርና ጎራዴን በሀገሬ ጉዳይ እንቅልፍ የማልተኛ አዎነኝ ነፍጠኛ አይደለም። እስካፍንጫው ታጥቆ ሺህ ጠላት ቢመጣ በፍጹም ጀግንነት አይቀጡ ምቀጣ በሀገሬ ፍቅር ባርማዋ ታትሜ እምነቴን ርስቴን ያጠናው በደሜ ለባህል ቋንቋዬ የሆንኩኝ ዘበኛ አዎነኝ ነፍጠኛ። ወርጄ የማልጠብ ዓላማዬ ሰፊ እንድትሆን የምሻ ኢትዮጵያ አሸናፊ እሷን ሲክዱብኝ ሲነኩብኝ ማልችል ጫካ የምገባ ጨርቄን ማቄን ሳልም ማርና ወተቷን ስጋውን የማልክድ በጠላቶቿ ላይ ሳትጭሬ ማለት እትብቴ ከአማራ ከጀግኖቹ ምድር ሞትና ሽረቴ ለሀገሬ ክብር ዘርማንዝሬ ነጋሽ አራሽ ተኳሽ ቀዳሽ ሀገሬን ለነካት ልከኛው ደመላሽ የሀገር ምሰሶ የጠላት መጋኛ አዎነኝ ነፍጠኛ። በእኔና በእናቴ በሀበሻነቴ ጠላት ሲመጣብኝ አሻፈረኝ ብዬ ልክ እንደዚያ ጀግና ታማኙ ገብርዬ ጠላቴን ልመልስ በጽናት ታግዬ ከመይሰው ካሳ ከንጉሥ ሚካኤል ከእቴጌ ጣይቱ ከርምዬ ምኒልክ የሆነ የኔ አብራክ ከበላይ ዘለቀ ከነናሁ ሰናይ ከጀግናው ውባንተ የተቀዳ ደሜ ሀገሬን የምሻ ምንጊዜም በህልሜ እንዳሳምነው ጽጌ እንዳስቻለው ደሴ እንደ ጎቤ መልኬ ክብሬ የታወቀ የጀግንነት ልኬ ለጠላት ለባንዳ ፍጹም እንብተኛ አዎነኝ ነፍጠኛ። አንተ ግን ጠባቡ እውነትን እንዳታይ ሀቅ እንዳትናገር ግብዙን እንጂ እንዳትሆን ምስክር ያኔ ሀገርህ ሀገሬ እንዲያስትደፈር ነፍጠኛ በነፍጡ እንዳቆየ ሀገር ነፍጠኛ በደሙ እንዳቆመ ሀገር ትረዳ ነበር ከታሪክ ማህደር። እናልህ አንተ ሰው በሟርተኞች ስብከት ህሊና ተጋርዶ በጥላቻ መንፈስ ነፍጠኛ የምትለው ጠላትህን ሳይሆን ደመላሽህን ነው። ስብከትህን አርም ድክመትህን እየው። አመሰግናለሁ።
ጎንደር እንደምንወስድ የአዴት አንድ አቤት እንደምንወስድ እንዴት ነው ሻለቃባት አራቸግዮን ቁርብሮ ቸግዮን ቁርብሮ ከናሻስተተና